አለይኩም ወራህመቱላሂ ወበረካቱ። ተመልካቾቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ኢንሻአላህ ዛሬ የሎሚ ኬክ ነው የምናዘጋጀው። እዚህ ጋር የሎሚ ልጣጭ አለኝ፣ 2 ሎሚ ፈቅፍቄ ማለት ነው። አንድና ግማሽ የሚሆን እንደ ሎሚያችሁ ይወሰናል። የሎሚ ጭማቂ አለኝ። እዚህ ጋር ወተት አለኝ። እዚህ ጋር 1 ካፕ ሱካር አለኝ። ግማሽ ካፕ ዘይት ጨምራለሁ ማለት ነው። 1 ማንኪያ ቤኪንግ ፓውደር፣ 1 ትንሽዬ ማንኪያ ቫኒላ፣ 3 እንቁላል አለኝ። 2 ካፕ ዱቄት እጠቀማለሁ ማለት ነው። አሁን እንቁላሌንና ስኳሬን ቫኒላን ባንድ አድርጌ ብሌንድ አድርጌዋለሁ ማለት ነው። የምጠቀመው በዚህ ነው። እሺ ጓደኞቼ፣ አሁን በዚህ መልኩ መትቼዋለሁ ማለት ነው። ዘይትና ስኳር ቫኒላውን አሁን የሎሚ ጭማቂዬንና ወተቴን እየጨመርኩኝ ዱቄቴን እጨምራለሁ ማለት ነው። 2 ካፕ ዱቄት ነው የተጠቀምኩት። የሎሚ ልጣጩን እንጨምራለን፣ ቤኪንግ ፓውደሩንም አሁን ከዚህ በኋላ ነው ሁሉንም ጨምሬ በደንብ አቀላቅለዋለሁ ማለት ነው። ይሄው አሁን ዱቄቴን ጨምሬያለሁ ማለት ነው። ሌላ ምንም ነገር አልጨምርም። ወተቱና ሎሚ ይበቃዋል ማለት ነው። የሎሚ ጭማቂና ወተቱ በደንብ ያቀላቅልልኛል። አሁን እሱን በደንብ መታውና ወደ ኦቨን ሳስገባ አሳያችኋለሁ። እሺ ጓደኞቼ፣ አሁን በዚህ መልኩ አቀላቅለዋለሁ። መጋገሪያን እዚህ ጋር አዘጋጅቻለሁ። ኦቨን ይሞቃል ማለት ነው። ከ30 እስከ 40 ደቂቃ ይፈጃል። እኔ 350 ዲግሪ ላይ ነው የማደርገው። ምናልባት የእናንተና የኔ ኦቨን ሊለያይ ይችላል። እናንተ ትንሽ መጠጥ እስከሚያደርግ ድረስ ሩብ ሰዓት ምናምን እስከሚሆነው ድረስ ተውትና ከዛ በኋላ እየከፈታችሁ ይዩት ማለት ነው። ከዛ በፊት ከከፈታችሁት ግን ይመለስባችኋል ማለት ነው። ውስጡ ክፍትፍት እንዳይል ያደርገዋል። ቶሎ አትክፈቱት ማለት ነው። በመጀመሪያ ላይ ትንሽ ዋጥ እስከሚያደርግ ድረስ። አሁን እኔ በቀጥታ አስገባውና መጨረሻ ላይ ያሳያችኋል። እናንተ ውስጡ ፍራፍሬዎችን ማስገባት ከፈለጋችሁ እንደ እንጆሪ ምናምን ነገሮችን ማስገባት። ጓደኞቼ ኬካችን ይሄን መስሏል። ወደ 50 ደቂቃ ፈጅቷል ማለት ነው። አሁን ከቀዘቀዘ በኋላ ወደ ማቅረቢያችሁ ላይ ስትገለብጡት በፈለጋችሁት ነገር ማስጌጥ ትችላላችሁ። እኔ ግን አሁን ማስጌጠው በስኳር ፓውደር ነው ማለት ነው። በተፈጨ ስኳር ነው። ግን አሁን አልቀዘቀዘም። ሚኒ ወደ ማቅረቢያ ላይ ስገለብጥ ስኳር በስሱ ከላይ አስጌጥበታለሁ ማለት ነው። ፓውደር የሆነ ስኳር፣ የተፈጨ ስኳር ካላችሁ እሺ፣ ከሌላችሁም ፈጭታችሁ ማለት ነው። ይህን ይመስላል። በጣም ቆንጆ ነው።